ሰላም ሰላም፣ እንዴት ናችሁ? ኢንተርቴንመንት አዲሶች ነን። እንግዲህ ዛሬ የተለያየ ዜናዎችን የተለያየ መረጃዎችን ይዤላችሁ መጥቻለሁ። በባለፈው ሳምንት ሶሻል ሚዲያ ላይ መነጋገሪያ የነበረው የኢቢኤስ ጋዜጠኛዋ መቅደስ ደበሳ የነበረች፣ አሁንም ደግሞ የኢቢኤስ ጋዜጠኛው እንደዚሁ በዚህ ሳምንት ማነጋገሪያ ሆኗል። በማን ጉዳይ? በማስተዋል ወንደሰን ጉዳይ። እንግዲህ ማስተዋል ወንደሰን እንደዚህ አይነት ነገሮችን በመልቀቅ እንደዚህ ሆንኩኝ እንደዛ ሆንኩኝ በማለት የተለያዩ ነገሮችን በማድረግ ራሷን ታዋቂ ያደረገች አርቲስት እንደሆነች እናውቃለን። አርቲስት ለማለትም እንግዲህ አንዳንድ ጊዜ ይከብደናል፣ ምክንያቱም አርቲስቶች ለብዙዎች አርአያ የሚሆኑ ሰዎች ናቸው። እንግዲህ የማስተዋል ንግግርን ግን በ2030 የሚለው የኢቢኤስ ፕሮግራም ላይ የተናገረችው ንግግር ስታወራ የነበረው ነገር ብዙ ተቀባይነት የለውም። ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። ኦኬ እንዲህ ማድረግ እችላለሁ ለካስ ስለማያምነኝ ተጣላ ተው ቺታረኩበት ማለት ነው ለረል። ሆኖም ግን ብዙ ሰዎችን ያስቆጣውና ቅር እንዲሰኙ ያደረጋቸው የጌታሁን አሰፋ እሷ ስትናገር አድንቆላታል ወይም ደግሞ አሞግዟታል፣ እና አንድ ከቴሌቪዥን ጋዜጠኛ እንደዚህ አይነት ነገር አይጠበቅም የሚሉ ጽሁፎችን ማይቸዋለሁ። አንዳንዶቹ ደግሞ ይህንን ጋዜጠኛ እንደዚህ አይነት ቦታ ላይ ማስቀመጥ አይጠበቅብንም ወይም ደግሞ መቀመጥ የለበትም፣ እንደዚህ አይነት ነገሮችንም ተመልክተናል። እንደኔ እንደ ራሴ ያለኝ አስተያየትና አስተሳሰብ ማስተዋል የፈለገችውን ነገር ተናግራ ሊሆን ይችላል። ሆኖም ግን በጣም ብዙ ሰው የተናገረው ጋዜጠኛውን ነው። በቁንጽል በተቆረጠ ሀሳብ ላይ ነው ሲናገሩት የነበረው እና ምናልባት እኔ ትንሽ ቅር ያለኝ ነገር እሱ ልክ እንደዛ ብሎ ከተናገረ በኋላ ወይም ደግሞ እስቲ ቪዲዮን ተመልከቱትና እንመለሳለን። ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ። በጣም ደስ የሚል ታሪክ ነው። ታደረጉናላችሁ ወደ ማንፈልገውም ነገር አበላሸሽ እንጂ እሱ አንቺ ጨዋነሽ ምንም ኤክስኪዩዝ አለ። ቪዲዮ እንደተመለከታችሁት አንድ ነገር ብቻ ተናግሮ አይደለም ያቆመው። ዋው ደስ የሚል ታሪክ ነው ብሎ ከተናገረ በኋላ የተናገረው ነገር አለ፣ ግን ልክ ነኝ ብለሽ ታስቢያለሽ የሚል አነጋገር አለ እና ቁንጽሉን በመቁረጥ ከዛ ውስጥ የተወሰነውን ነገር ብቻ ቆርጦ ጋዜጠኛውን ሮስት እንዲደረግ ወይም ደግሞ ኢቢኤስ ላይ እንደዛ መውረዱ ብዙ አስፈላጊ ነው ብዬ አላስብም። ምናልባት ለምን ተቆርጦ አልወጣም የሚለው ሀሳብ ትንሽ ሁላችንም አነጋጋሪ ሊያደርገን ይችላል። በቁንጽል ስለታየ ነው እንጂ ሙሉን ቢታይ ባይዘወይ ማንም ሰው አያስተውሉም፣ ግን ቁንጽል ተቆርጦ ስለታየ ይህን ያህል በጣም ገኗል ማለት ነው። እንግዲህ ማስተዋል በእነዚህ አይነት ነገሮች በጣም ትታወቃለች። አሁንም በኢቢኤስ ላይ ቀርባ የመጀመሪያው ቦይፍሬንዴ ላይ እምነት ስላልነበረው ወይም ደግሞ ስለሚጠራጠረኝ ወስልቼበታለሁ ቺት አድርጌበታለሁ ብላለች። እንግዲህ ይሄ ሁላችንም የሰማነው ነገር ነው። እንግዲህ ማስተዋል ልቦና ይስጥሽ። አንዴ እኔ እንደኔ አመለካከት አንዴ መወስለት የጀመረ ሰው መወስለትነቱን ወስላችነቱም ደግሞ ወይም ደግሞ አጭበርባሪነቱን አያውቀውም ባይ ነኝ። ኦፌንድድ የሆነ ነገር ከተናገርኩ እንግዲህ ይቅርታ አድርጉልኝ ማለት ነው። እና ይህንን ይመስላል እንግዲህ ኢቢኤስ ባለፈውም ሳምንት በዚህኛውም ሳምንት መነጋገሪያ ሆኗል። መቅደስ ደበሳ እንግዲህ ራሷ በራሷ ቲክቶክ የተለቀቀ ነው፣ ይሄኛው ደግሞ እንደዚህ ማስተዋል እንደዚህ ብላ ስለተናገረች አሜ ቺተር ቺት አደርጋለሁ ወስልታለሁ ብላ ስለተናገረች በዚህም ሳምንት መነጋገሪያ ሆኗል። ባይዘው ኢቢኤሶች ከእንደነዚህ አይነት ፕሮግራሞች ውጪ ጥሩ ጥሩ ፕሮግራሞች እየሰሩ ብዙ ሰዎች እየተረዱበት ያለ ቻናል እንደመሆኑ መጠን እንደዚህ አይነት ስህተቶችም እንደዚህ አይነት ነገሮች ሲፈጠሩም ሰዎች በደንብ ማለት ሀሳቡን በደንብ ተመልክቶ እንደዚህ አይነት ነገሮች ሊፈጠሩ እንደሚችሉ አስቦ እንዲረዳ የሚል ሀሳቤን አስተላልፋለሁ ማለት ነው። ጌታሁን አሰፋም እንግዲህ ለሚቀጥለው እንደዚህ አይነት ጥንቃቄዎችን እንዲያደርግ እና ለሚናገረው ነገር እንዲጠነቀቅ መምከሩ ማስተማሩ ይሻላል እንጂ ነገሮችን ግራና ቀኝ አይቶ መጻፍ ቢቻል ጥሩ ነው ብዬ እናገራለሁ። እንግዲህ ሁለተኛው ዜናችን የሚሆነው ደግሞ የታሪኩ ገንጋሲ ዲስታጊነ በሚለው ሙዚቃ የምናውቀው አርቲስት ነው። ዲስታጊነ ዲስታጊነ ጋይል ባቦ ዲስታጊነ
target baba adista gina sida baba irar dista gina seki baba irar dista gina በጣም እየተጎዳና በጣም ስሜት ውስጥ ያለ በመጎዳ ስሜት ውስጥ ያለ አርቲስት እንደሆነ በሰይፉ ፋንታውን ሾው ላይ አይተናልና ታሪኩ በዲጂታልና ላይ በጣም ጥሩ የሆኑ ተቀባይነቶችን አግኝቶ ወርልድ ዋይድ ሙዚቃው እንዲደመጥ ከኤኮን ጋር ኮላቦሬት አድርጎ እስከ መስራት ደርሶ ነበር። እና የሆነ ሰዓት ላይ ታስታውሱ እንደሆነ በ መስቀል አደባባይ ላይ ባደረገው ንግግር ባደረገው በአወራው እና በተጫወተው ሙዚቃ በተናገረው ንግግር ፍቅር ያሸንፋል መታረቅ አለብን መስማማት አለብን ብሎ በተናገረው ነገር ብዙዎቻችን ቅር ተሰኝተንበት ነበር። ምክንያቱም ጊዜው የጦርነትም ስለነበረ ነው። ወደ ፖለቲካ ብዙ መግባትም ፍላጎት ባይኖርኝ የፖለቲካ ግጭቶች በሀገራችን ሲቪል ዋር ውስጥ የነበርንበት ጊዜ ነበርና ታሪኩ እንደተናገረው ከትንሽ ጊዜ በኋላ ባይዘዌ ብዙ የዋር ክራይም ያለባቸው ሰዎች ብዙ ሰዎችን ያሰቃዩ ሰዎች ተመልሰው እንዲፈቱ ወይም በይቅርታ እንዲደረግላቸው የሚል መመሪያውቶ መረት እንደተደረገላቸው እናውቃለንና ታሪኩን ያን ያህል ሮስት ማድረጉ ብዙ አስፈላጊ አልነበረም እስከ መባል ድረስ ደርሶ ነበር። ታሪኩ የተናገረው ሆናል። ታሪኩ አሁንም ቢሆን ስለ ሰላም ስለ ፍቅር ነው የሚሰብከው። ሳስቡ ዓለም እንደዚህ ለሚታረገኝ ቢዬ አንዴ ታወጣኛለች አንዴ ለምታወርደኝ ባንግ ባሊን ከራተት ይሻላል አሁን ሰብሰብ ራስን ባረግ ይሻላል ቢዝም ቢ ያየራሰ እቅድ ነው ማሳለ ማለታለ አሁን ሬዲ ያው ከፍቶች ምናምን እንትን ያልኩ የላኩ ነው የተበቃ እዛ ነው ይሻላል። እና ታሪኮ ጋንጋሲ በጣም እኔ በእውነት በጣም ሳየው ሰይፉ ላይ ቀርቦ ሲያሳየው የነበረው አክትና የነበረው ስሜት በጣም የመመታት ይሄ አለ አይደለ ጥፋት አጠፋ ተብሎ ሰውን በቃ ይሄ መግቢያ መውጫ እስኪያጣ ድረስ አምሮ እስኪነካ ድረስ ለልቦናው እስኪነካ ድረስ በጣም ብዙ ነገሮች ይደረጋልና የታሪኩ ደግሞ ያን ያህል የተጋነነ አይደለም። ኢቢኤስ ቻናል ላይ ሄዶ ይቅርታ ጠይቋል። አሁንም ይቅርታ ህዝቡን ይቅርታና በፍቅር እየሰበከ ያለ ሰው ነው። በይቅርታና በፍቅር እየሰበከ ያለ ሰው ነው። እንደውም ሲናገር ምንድነው ያለው የኔ ሙዚቃ ዘፈንም አይደለም መዝሙርም አይደለም በሁለቱ መካከለ ያለ ነገር ነው። ስሜትን የሰዎችን ያለውን ስሜት የሚነካ ስለ ፍቅር የሚናገር ነውና አሁንም ሁለተኛው ሙዚቃ እንደዚሁ ስለ ፍቅር እንደሚናገርና ሁለተኛው ሙዚቃ በጉጉት እንደምንጠብቀው ታሪኮ ለነግረህ እንወዳለን። ታሪኮ አንተ በጣም እኔ ላስተላልፍለት የምፈልገው መልእክት ምንድነው አንተ በጣም ጎበዝ አርቲስት ነህ። ስራዎች እስከ ኢንተርናሽናሊ ይወጡ ብዙ ስራዎች ኢትዮጵያ ውስጥ ተሰርተዋል። ገና ያንተ በአንድ ሙዚቃ ኢንተርናሽናሊ ስህን ሀገራን ማስተዋወቅ የቻልክ ሰው ነህ። ሶ ስለዚህ ታሪኮ ብዙ ጣውረዶች አሉ በህይወታችን ላይ እነዚህን ውጣውረዶች አሸንፈ ስራዎችን እንድትቀጥል እንድትሰራ ሀገራችንንም ራስህንም ማስተዋወቅ እንድትቀጥል ብለን በኢንተርቴንመንት አዲስ ስም እንነግራለን። ሌላው ሶስተኛ ሐሳብ ደግሞ ሄኖክ ድንቁ እንግዲህ አስቂኝ የሆነ ቪዲዮ ከዮኒ ማኛ ፔጅ ላይ አግኝተናል። እሱን እናሳያችሁና እንመለስ። Daddy came galbuta daddy serta Unde yanena La natala zama selani mona Fukre lantena That I jar gazama la sala እንግዲህ እንደምትመለከቱት አሁንም አነጋጋሪነቱ የቀጠለው በሴት አነጋጋሪ መሆኑ የቀጠለው ሄኖክ ድንቁ አሁንም አንድ የሙዚቃ ክሊፕ የሚመስል ቲክቶክ ላይ የተለቀቀ ቪዲዮ ላይ
እንደዚሁ ተቃቅፎ ሲዘፈንለት ሙዚቃ ሲሞዘቅለት አይተናል። ሄኖክ እንግዲህ እንደዚህ አይነት ነገሮችን የሚፈልገው ይመስላል። ምንድነው ታዋቂ የሚያደርገኝ ብሎ ያወቀ ይመስላል። የሚያደርጋቸው ነገሮች ብዙም እኔ በበኩሌ በራሴ ሐሳብ ብዙም ደስተኛ አያደርጉኝም። ያን ያህል በእንደዚህ አይነት መንገድ መነጋገሪያ ሆኖ መውጣቱ ትክክለኛ ነገር አይመስለኝም። እንደ አሪያ ምናየው አይመስለኝም። ይሄ የራሴ ግል ያመለካከት ነው። ግን እሱ ታዋቂ ያደርገኛል ባለበት መንገድ እንግዲህ የተንቀሳቀሰ ነው። በዚሁ እናልፈዋለን ብዙ። ስለዚህ ይህን ያህል ብዙ መናገር የለንም። ግን ዮኒ በጣም ፈታ አድርጎናል። ዮኒ በጣም ቴንኪዩ። ኢንስታግራሙ ላይ በለቀቀው ቪዲዮ በጣም ፈታ ብለናል ማለት ነው። እኔም ብቻ ብትይ፣ እኔም ብቻ ብታስቢ፣ የኔ ፍቅር እስረኛ ብትሆኝ ደስ ነው የሚለኝ። አይዊሽ ቢሆን ደስተኛ ነኝ እኔ ማር